አርጎ ያሰራቸው እየተሰቃዩ ያሉ አሉ በአጋንንት ታስረው አንዱ የዘር ማንዘር ነኝ ይላል ጠቋር ነኝ ይላል እንደ እባብ ተጠምጥሞባታል ልቧን ይደክማታል ነውዳ አጥበሉና ጆቻችሁን አንሱ በመንፈሴ ብዙ ነገር መለከታለሁ እየተሰቃዩ ያሉ አሉ በአጋንንት ታስረው 13 ድግምታል ቀጥ አርጎ ያሰራቸው በሰንሰለት የታሰሩ ሷሜን ይላል ልባቸው ይደነግጣል ነሱ አንዱ የዘር ማንዘር ነኝ ይላል ጠቋር ነኝ ይላል ቤተሰቦቿ ይገብሩልኝ ነበር ይላል ያለችበት ቦታ ጠፍቷታል ይሄ መንፈስ ሲገለበጥ ሌሎቹ 13ቱም ያብዱ ይወጣሉ ጩሂ ጩሂ ይላታል ነውዳ ናላለብ በጌታ በኢየሱስ ይሁን አላልኳችሁም አንድ ለም ይወጡት አንዱ ሲጮ 13ቱንም ነውዳ ና ተሎ ገመዳቸው ተበጠሰ ቶሎ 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 ድግምት ድግምት ና ና ና ያበርክ ቶሎ በልና በናዝሬቱ ጌታ በኢየሱስ ስም አዘስኩኝ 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 እንደ እባብ ተጠምጥሞባታል ልቧን ይደክማታል ልብ ድካም ነው ትላለች ልቧ ላይ ተቀምጧል ትንሽ መንገድ መሄድ አትችልም ትንፋሽ ያጥራታል ድካም ነው ልብ ድካም ነው ና ተለበልና ናውጣ ና ና ና ና ና ና ዛሬ መጣ እ ዛሬ አው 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 ተመጣመጠ Jesus Christ of Nazareth ና ና ና ና ተለበል ና ተለበል እያበደ እያበድክ እያበድ ና ና ተሎ ና ተሎ ና ናውጣ ናውጣ ውጭ ያለ ውስጥ ያለ ይው አጋንንቶች ፈነዱ ፍንዳታን pa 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 ansu jochachu nste ande ande ansu ande ande ansu ande ansu ande ansu ejochi nesu yetedebeke baba yallo yetedebeke baba yallo qayibab no behlmo ayemata miasfararat menfes no tedenegitalech bichwan betus magbat atchilim bichwan metenyat atchilim yasfararatal lelit tfarallech menfes no ejochachu nansu እጆቻችሁን አንሱ አንሱ እጆቻችሁን እባብ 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 yes ይሄ እባብ ነው አየው ቆንጆ ሆና መልኳን አሳምራ ቁጭ ብላል እባብ ተሸክማ ብድግ አርገው ወደ ላይ ከፍ አርገው ከመሬት አንሳና አምጣት በጌታ በኢየሱስ ክርስቶስም ወደዚ ወደዚ ወንድሞች ላይ ያለ እህቶች ላይ ያለ የብደት መንፈስ ስራ እንዳይሳካላቸው ናበል ተለበል ውጭ ላይ ውጭ ላይ ና ና ና ና ና ና ና ውጭ ላይ እጆቻችሁን አንሱ እጆቻችሁን አንሱ እጆቻችሁን አንሱ እጆቻችሁን አንሱ አውጣ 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 እስኪ አንድ ጊዜ ያዙ እግዚአብሔር መንፈስ የሚናገረኝ ነገር ኪስም ባዶ የሚያረክ መንፈስ አለ የገባልህን የያስከውን ከጅ ላይ የሚመታ መንፈስ አለ ብዙ ሰዎች እንደዚህ ያለባችሁ የሰላቢ መንፈስ ነው አለኝ እዚ ተቀብተው እዚ ተቀብለው እዚ የሆነ ነገር ይዘው ሲወጡ ባዶ የሚቀሩ የሰላቢ መንፈስ ነው ናውጣ ወጣ ያው ያው ያዘው ያዘው እና መጣ ሰላቢ ነው ይሰራል ትሰራለች አያልፍላትም ይሰራል ትሰራለች አያልፍላትም
የሰላም መንፈስ ነኝ ይላል። ወይኔ ተቃጠልኩ ተቃጠልኩ ገላለሁ አለኝ። ተው እንጂ በኋላ ታሳየኛለህ። ተመልከቱ እንዴት እንደሚያረጋው። ፊቷ ላይ እሳት አለ። ጨመርኩት እሳት ጨመርኩ ጸጉር ላይ ጨመርኩ። ሎክ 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 ማኒ ቬሪያ ሻላ ባንዲ ብራሃ ዱባሳ። እስልልታ ያለው ሰው አለ እዚህ ውስጥ? ጭብጨባ ያለው ሰው አለ? እናንተ አጋንንቶች በናዝሬቱ ጌታ በኢየሱስ ከሶስቱ ምዕት ላይ ለቀቁና አ ጎ ፍሪ ጂሰስ። እልልታ ጭብጨባ ጂሰስ ነው። ተመልከቱ ወደዚህ ለቀቃቸውና ፍሪ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ ያድርጉ። የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ።